ግርማዊ ሆይ የግርማዊነትዎን መልካም ጥሪ ተቀብዬ ይህችን በውበት የታወቀችውን አገርዎን ለመጎብኘት በመምጣቴ እጅግ ደስ ብሎኛል። ምንም እንኳ ኢትዮጵያ፣ ኖርዌይ በካርታ አቀማመጥ የተራራቁ ቢሆኑ የሰው ልጅ ሊመራበት በሚገባው መሰረታዊ ነገር አስተያየታቸውና እምነታቸው አንድ ነው። እናንተም እንደኛ የጦርነትና የመወረርን አሰቃቂነት አውቃችሁታል። የወራሪውን ጦር በመከላከል ግርማዊነት ወራሶ ያደረጉት ጀግንነት ተጋድሎ ዓለም በሰፊው አድንቆታል። ግርማዊነቶ ለሕዝቦ አባት ጭምር እንጂ ንጉሥ ብቻ አይደሉም። የወራሪን ጦር በአርበኞቻችን በኩል መከላከልን ሳናቋርጥ እንግሊዝ አገር መገናኘታችንን አስታውሳለሁ። አገሮቻችን ነጻነታቸውን ካስመለሱ በኋላ በተባበሩት መንግሥታት ጉባኤ ዘንድ ለታወቀው መሠረታዊ ነገር ለመከላከል በፍጹም መቀራረብ እየተረዳዱ ሰርተዋል። የኢትዮጵያም ጉዳይ ውሳኔ እንዲያገኝ የግርማዊነትዎ መንግሥት አዋቂዎች ላደረጉት ጥረትና እርዳታ ኢትዮጵያ በተለየ ባለውለታ ናት። በኢትዮጵያ በልዩ ልዩ መንግሥት መስሪያ ቤት የሚሰሩ በዚህም ብቻ ሳይሆን በንግድ ሥራም ተጠቅመው የሚኖሩ ብዙ የግርማዊነትዎ ዜጎች ይገኛሉ። ካለፉት 5 ዓመቶች ወዲህ በኢትዮጵያና በኖርዌይ መካከል ያለው ንግድ እያደገ መሄዱን ስንመለከት ደስ ይለናል። ይህንን የደስታ ቀን ምክንያት በማድረግ ለግርማዊ የኖርዌይ ንጉሥ፣ ለልዑል አልጋ ወራሽና ለንጉሳዊ ቤተሰብ ጤና፣ በሁለቱ ሕዝቦቻችን መካከል ያለው ግንኙነት ወደፊት እየበለጠ እየሰፋ እየጠነከረ እንዲሄድ እየተመኘሁ ጽዋዬን አነሳለሁ።